13ኛው የኪነ ጥበብ ፌስቲቫል በስነ ጥበባት ህብራዊ መልክ የተዋበች ኢትዮጵያ በስነ ጥበባት ህብራዊ መልክ የተዋበች ኢትዮጵያ በሚል መሪ ቃል በጊዮን ሆቴል ከግንቦት 5 እስከ ግንቦት 7 2014 ይከበራል። በሀገራችን ኢትዮጵያና የኢትዮጵያ ስነ ጥበባት ጥብቅ ቁርኝት ያላቸው የስነ ጥበባቱ ወነተኛ መገለጫ ሀገርንና የሀገርን ሁለንተና አጉልተው ሲያሳዩ ከመቆየታቸው ጋር የሚያያዝ መሆኑን በተግባር ማሳየት የዚህ ፌስቲቫል ቀዳሚ ዓላማ ነው። በፌስቲቫሉ የሶስት ቀናት መሰናዶዎች ውስጥ በእይታዊ ጥበባት፣ በክውን ጥበባትና በስነ ጽሑፋዊ ጥበባት መስኮች ታላላቅ የከተማችን የስነ ጥበብ ተቋማት፣ ቲያትር ቤቶች፣ የአዲስ አበባ ዩኒቨርሲቲ የስነ ጥበብ ትምህርት ቤቶች፣ ከ11ዱም ክፍለ ከተሞች የተውጣጡ አማተርና ፕሮፌሽናል የኪነ ጥበብ ባለሙያዎች፣ የአንደኛና የሁለተኛ ደረጃ ትምህርት ቤቶች እንዲሁም የሙያ ማህበራት በሰፊው የሚሳተፉባቸው የኪነ ጥበብ እንቅስቃሴዎች ለመድረክ ይበቃሉ። በፈጠራዎቻቸውና በመድረክ አቅርቦቶቻቸው የላቀ ውጤት ያመጡ የኪነ ጥበብ ባለሙያዎችና ተቋማት የእውቅና ሽልማት ይሸለማሉ።